سلامات كما يتوعلو زكرا سلمان كابانا بانا عزيلو ما انتي حنت نجا كافلكم وي كار ايكم كابركم يا متير الله هل خي مسلكم بمخنيات ناي ناتنت اي سلاس عامت ناتنت ارترا اندات غارار بغيت لدلو ببوبنو شابا شبالا ويكن شابا شبالا نامراتي نحنا بوبنا كبانا نبانا كمتي لموت لمصود غننا تفعل علي أبوهد نينا تنة دخوون على حالة برودكت تحسيزنا لكم متينا لنا حن تخاب انجل لهم عن تزاه زارة ولا دي لدي لهم ناي صوب اوتيا ناي صوب اوت كل لغزي خصونا نمنتاي ناي صوب اوت ديبكم ويان لكم ديو رسعكم ونعمبرن دي هجيبين اي رسعناكم ناهم دخون كاتسبونا لغاتم تينا لنا እጭ ጥምጥፎቱ አካራባታ ክትከደኑ በጣም አሲፍኩም ትሉ አላጋ ወሪድሎ ከምላይኩም ሃይ ሃይ ወሉ ተሻባሸቡ እጥም እንዳለለኩም ክትከደኑ ሰንኪ መሳር ክትከደኑ ላይ ትሉ ወይ ከአሲርና ስለደን ከሲ ከሚገርና ከአሁን እንድጎ ብለትሉ አጆሁ አንተ ሀገስ ምጎብረልኩም እጭ ካራባታ አንቲ ካፍተን ድቀለለት መገዲ ከሚገርካታ አስራ عصير كاخا خمي كيركا تفسح الله تفشى الله مالتي هيجي بغلي النجار كرعكم كفتني صعبوني ليكي جزيا هانتي كابتن كارباتاتنا مالتي جرا سدرا هم ماكو اي مسلنن اك اداغا كن وري دالا لكم كابانا انا بانا يا اجنتا هم زبرينا اتي كفح كتو نايتي كارباتا نقت ميت يا ይወሎም እትገፍ ይሁን አባህም ተመታሎ እቲ ቀድን ካና ባይት ኦኬ እታመጣን ካፍታ ገፋህ ኮር ያትንሽ ኦኬ ጀርታው ያ ማለት ታገፋህ ከታችን አባህም ተመታላ ታፈታን አባ እጅላ አይወይሬ አመንጎ ተገፋህን አመንጎ ተቀጣን ነፍዋለ ኦኬ አመንጎ ኮቴ ለቴ እጂ ይወናለሁ እጂ ታገብሬ ነዛ ተፋህ በዚ እንደዚህ እንደለሁ ጣውያ መንሽፍታል ነበር ይዋለሁ ካላ አይ ስተፋ ይነነኩ ምሄጅ አመንበለት ወ ኦኬ ጂዛ ኢኩም ሰለሚሬ ዛኩም አሎ አንሃ ጻዳ ኢዴራ ነው ይጣውያ ጻዳ ኢዴ ነው አሁን ቁጥሪያ ታሰላም ኢዴ ካን ሄክትሪያ ይሆማ ኦኬ እጅዛ ካራባት ይዋለሁ ከመገር ሐዛለሁ እጅት አዋው ያላ ታዋውያ ላይ አብዛሙን ወደለም ለማንቆ እቲ እጂ መስሐብስ ለደድ ለን ተከብረ ፋይል እዛ የማናይ ተህዛታለላ አይፈን ነው እቲ አስሪበን መሐያ እጂ ራይ የማናይ ተ ወርጂላ ንትገፈህ ከተፈያ ያ ከስላበልኩም ታ ጸጋመይ ተ ካኒ ነተን ተህዛታለላ አትራ ህዛታለላ ከተወለ ፋይዋ ይህ ካዛ ተበልን ካራባታ አነን ይወጣ አስለይ ፈለኝ ቀድሚ ናይ ፋሽን መሃረ ያነ ተመኔ ነው ይሉ ባለ አፍቲ ፋሽን ዓለም ጻድ ጋር ናይ ቀድሚ ሀፍቲ መሃሮ ናይ ቀድሚ ሀፍቲ ነው እና ሰራህ ካዮ ዲዛይን ዳገር ካን ታኔ ፈልክ ካዮ ዋ ሲፍራት ነው ታይ ወጭ ታሰት ነውማ ሐሙሽ ተዳ ከማን አይተወስተልኩ እጂ ዝብዚ ኮሮጋ ተድብን በቀልል በቀልል ያሪ ታጥቦም ይገርኩ ኦኬ ኦ እዚያም ጾም ካመሽኩ ተሰዋ ተም አፋፍ ነው ደለኩም ትፈጥ ወና አይቀደም አይ ትብታኩም ኦ ታም ጃም ዳገርኩ ዮማ ጅራይዋ ማፖስቶ ናይ ባንቂ ኦኬ አይ ሆፕ ኢንጆይ ገርኩ ማትኮኑ